በጌታ በኢየሱስ ክርስቶስ የተወደዳችው ውድ ተመልካቾች አድማጮች ሁላችሁም ባላችሁበት እግዚአብሔር ይባርካችሁ እንደምን ቆያችሁ የጌታ ጸጋ ከሁላችንም ጋር ሆኖ በተለየ መልኩ በዚህ የአየር ሞገድ እንደገና ተገናኝተን በእግዚአብሔር እግር ስር ደግሞ ተቀምጠን ምልካም የሆነውን ለህይወታችን የሚያስፈልገውን ኃይልን የሚሰጥንን የሚያበረታንን ልዩ ቃል ደግሞ እግዚአብሔር ሊሰጠን ሊያበረታን ሊመክረን ሊገስጸን ሊያስተምረን ሊያስታጥቀን እግዚአብሔር እድል ፋንታችን ሆኖ በዚህ ሰዓት እንድንገናኝ ስለሆነ እጅግ አርጌ እግዚአብሔር አምላኬን አመሰግናለሁ እናንተም ባላችሁበቱ ናችሁ መልካም ፈቃዳችሁ ሁኖ ይሄንን ነገር ለማዳመጥ ከእግዚአብሔር የሆነን ነገር ለመስማት ፈቃዳችሁ ሆኖ ዝግጆች ስለሆናችሁ እግዚአብሔር ይባርካችሁ ብዬ መጀመር እፈልጋለሁ የጌታ ሰላም ከእናንተ ጋር ይሁን በምናነሳቸው ሀሳቦች መልካም የሆነ በረከት እንደምታገኙ ተስፋ አድርጋለሁ ላለፉት አራት መሰናዶዎች በተለየ ሁኔታ እግዚአብሔር በልዩ ልዩ አይነት መንገድ ሲናገረን ነበርና ዛሬም ደግሞ በተለየ መንገድ እግዚአብሔር ይናገረናል ብዬ አስባለሁ ስለዚህ የእግዚአብሔር መንፈስ በማካከላችን ተገኝቶ ደግሞ የምንሰማውን ቃል እንድናስታውለው ወይም ደግሞ በሚገባን መንገድ ማድረግ ይችላልና እግዚአብሔር ለእኔም ለእናንተም በሚመቸን መልኩ በሚገባን መልኩ እንዲናገረን መንፈስ ቅዱስን ጋብዘን ፕሮግራማችን የምንጀምረው ባላችሁበት ቦታ ሁናችሁ ያላችሁ ሁላችሁንም ለጸሎት ጋብዛችኋለሁ በሚመቻችው አይነት መንገድ ሁናችሁ አብረን በጋራ የእግዚአብሔር የአምላካችን ስም በመጥራት በመጋበዝ አገልግሎታችን ለሱ በመስጠት ፕሮግራማችን እንጀምራለን እንጸልይ በሰማይ ዙፋን ላይ ያለ አፍቃሪው ማህሪው ሰማያዊ አባታችን እግዚአብሔር ሆይ እነሆ ስለዚህ የተባረከ ሰዓት በኢየሱስ ስም እጅግ አርገ እናመስግናሃለን ጌታ ሆይ ልትባርከን ከኔና ከወገኖች ላይ ያለን ክፉ ልታነሳ ልታስታጥቀን ልታበቃን እግዚአብሔር አባትና አምላኪ ሆይ ደስ የሚልን የሚያስደስትን ተስፋ ልትሰጠን በተለየ ሁኔታ ይህን እድል ስላመቻቸህ እጅግ አርገ እናመስግናሃለን በፊትህ መሆናችን ጌታ ሆይ ስምህን መጥራታችን ለበረከት የሆንልን ዘንድ እግዚአብሔር አባትና አምላኬ ሆይ አንተን እንጋብዛሃለን በመንፈሰ አማካኝነት እንደ ተስፋ ቃልህ ይህንን መሰባሰባችን ይህን ኅብረታችን በፊት መገኘታችንን ትባርክ ዘንድ ፈቃድ ይሁን እግዚአብሔር ሆይ አንተ ስትናገርን ሰምተን እኛም ተባርከን እግዚአብሔር ሆይ በፊትህ በደስታ መውጣት እንድንችል አንተን አምልከንህ ሰግደንልህ ጌታ ሆይ ታምነንብህ መውጣት እንድንችልና እግዚአብሔር ሆይ ለሌሎች የመዳን ምክንያት እንድታረገን ፈቃድ ይሁን እግዚአብሔር ሆይን ስለምታረግ እናመሰግናለን በተለያየ ስፍራ ላይ ያሉ ወገኖቼን በዚህ ሰዓት እኔም በጸሎት ያስባለው ባሉበት ስፍራ በያዙት በጨበጡት በሚሰሩት በስራ በተግባራቸው ሁሉ ቅድማቸው አንተ ከፊት በመሆን እንድትባርካቸው እግዚአብሔር ሆይ ሁሉን ለክብርህ እንድታረግ እጸልያለሁ ይህን ስለምታረግ ደግሞ እጅግ አርገ እናመሰግናሃለን ክብር ምስጋና ውዳሴ ለዘላ አለም ለአንተ ይሁን በኢየሱስ ክርስቶስ ስም አሜን የተወደዳችሁ የዚህ ፕሮግራም ታዳሚዎች ባላችሁበት አሁንም የጌታ ሰላም ይብዛላችሁ ባለፉት ጊዜያቶች በተለየ ሁኔታ አንዳንድ ርዕሰ ጉዳዮችን አንስተን ነበር በተለይ በመጨረሻው ክፍል እግዚአብሔር ዝም ሲል በሚል ርዕስ ነበር ስንመለከት የነበረውና በእግዚአብሔር ዝምታ ውስጥ ጠበቂያ ስፍራችን ላይ ከመጠበቅ ይልቅ እግዚአብሔርን ታምነን ከመጠበቅ ይልቅ እንደገና እሱን ታግሰን ከመቆየት ይልቅ አንዳንድ የተንሸራተን የምንሄድባቸው ቦታዎች ላይ ብዙ ችግሮች ያጋጥማሉ በዛ ውስጥ ግን የሚገርመው መሀሪው የሆነው እግዚአብሔር ደግሞ ለልጆቹ ቀድሞ ይገኛል እንደገናም ደግሞ ከዛ ተናጥቆ ያወጣናል አይተወንም የሚል ሀሳብ ያለበትን ክፍል ነበር ስንመለከት የነበረው ስለዚህ የእግዚአብሔርን ክብር እናይ ዘንድ እግዚአብሔርን ሀሳብ እናገኝ ዘንድ የእግዚአብሔርን ማዳን እንመለከት ዘንድ የእግዚአብሔርን እቅድ በደንብ አድርገን እናስታውል ዘንድ በመጠበቂያችን ስፍራ ላይ ሆነን እግዚአብሔርን እንጠብቅ ታምነን እንጠብቀው ወዴትም ወዴትም ሳንሄድ የሚል ሀሳብ ነበር የተመለከት ነውና እንደዛ ማድረግ እንችል እግዚአብሔር ይርዳል ዛሬ ደግሞ በተለየ ሁኔታ እጅግ ልቤን ከሚያሞቁ ነገሮች መካከል አንዱን ክፍል እንመለከታለን ምናልባት እንደ ርዕስ ልውሰድ ካላችሁ ሰማያዊ ጥሪ የሚል ርስ ልሰጡት ትችላላችሁ ይችን ቤተ ክርስቲያን ወይም የሰባተኛ ቀን አድቬንቲስት ቤተ ክርስቲያንን በጣም ከሌሎች እንደዚህ አይነት ቤተ ክርስቲያኖች ወይም ደግሞ ህብረቶች የእምነት ተቋማት ልዩ ከሚያደርጓት ነገሮች መካከል አንዱ ተልኮ ያላት ቤተ ክርስቲያን መሆኗ በተለይ ደግሞ በዚህ በፍጻሜ ዘመን እግዚአብሔር ለህዝብ ሁሉ መዳን ትሆን ዘንድ ያዘጋጃት ይህን ስል ተቋሙን ማለቴ አይደለም ግን ይህንን ቃል የሰሙ ሰዎች እና ለዚህ ቃል ደግሞ ኤክስፖዝድ የሆኑ ሰዎች የሚገርመው በልተት ጠጥተው ዝም የሚሉበት ሳይሆን ለተልኮ ደግሞ እንደገና የሚወጡበት የሚታጠቁበት ነው በተለይ በዚህ ሁለት ሶስት ዓመት ቤተ ክርስቲያን ከያዘቻቸው ቅዶች መካከል አንዱ ሌሎችን ለክርስቶስ ኢየሱስ ደቀ መዛሙርት ማድረግ በሚል ሀሳብ እየተንቀሳቀሰች ነው የሚገኘው ደስ የሚል ሀሳብ የሚያበረታ ምክንያቱም የበላ ነው ምግብ እንኳ ወደ ሰውነታችን ከገባ በኋላ እንቅስቃሴ ስናደርግ ነው ከሰውነታችን ጋር የሚዋሃደው እና መዋሃድ ቢሉት ደግሞ መዋሃድ ብቻ አይደለም የሰውነታችን አካል እስኪሆን ድረስ ለጥንካሬ ምክንያት ለመበረታት ምክንያት ለማማራችን ምክንያት ለመላው ተክለ ሰውነታችን እንደገና ለመንፈሳችን ለአእምሯችን ለእውቀታችን ሁሉ ምክንያት ሆኖ ሰውነታችን የሚዋሃደው የበላነውን ምግብ በልተን አጣጥመን እንደገና ስንንቀሳቀስበት ነው አለበለዛ ግን ሸክም ነው የሚሆን ምናልባት አንዳንዶች ይህንን ኤክስፔሪንስ አርጋችሁ ሊሆን ይችላል የበላነው ምግብ አንዳንድ ጊዜ በሆዳችን የጠበተ ጊዜ ያልተንቀሳቀሰ ጊዜ ያልተንሸራሸረ ጊዜ ከሰውነታችን ጋር ካልተዋሃደ የራሱ የሆነ ክፉ ተጽዕኖ ያመጣል እና ማስወገድ ግድ ይሆናል የሚቻል ከሆነ ማለት ነው አለበለዛ ግን ከሰውነታችን ጋር ከተዋሃደ ግን በልተን ጠጥተን ሰውነታችን የሚያስፈልገውን የስጋዊ ነገር እስኪያገኝ የሚሰማንን ብርታት ልትገምቱ ትችላላችሁእና በመንፈሳዊ ዓለም ደግሞ ስንመለከት እግዚአብሔር በተለያየ ጊዜ ልጆቹን ያስታጥቃል ያበቃል ያሳድጋል እና የድገት ዘመን ያድርግልን እግዚአብሔር መንፈሳዊ ህይወታችን የምናድግ ከትናንት ይልቅ ዛሬ ጡንቻ የምናወጣ ወይም ደግሞ በመንፈሳዊ ነገር የደረጀን የበቃን ልንሆን ይገባል እና ለዛ ደግሞ እግዚአብሔር ፍላጎቱ ነው ከዚህም የተነሳ ነው ቤተ ክርስቲያን በተለይ ለተልኮ የቆመች ከመሆኑ የተነሳ ይህንን የዘላለምን ወንጌል በክርስቶስ ኢየሱስ አማካኝነት ያገኘነውን ብርሃን ለሌሎች እንድናበራ እንዲፈነጥቅ በእኛ ላይ የወደቀው ብርሃን በሌሎች ላይ ፈንጥቆ ሌሎች ደግሞ እንደገና ለሌሎች እንዲያበሩ እንዲህ አይነት ተግባር ውስጥ እግዚአብሔር እንድንገባ ይፈልጋል ከዚህ የተነሳ ነው ቤተክርስቲያን በተለይ ይህንን ርስ እንደ ነው ኢኒሽሽን ትችላላችሁ ይዛ እየተንቀሳቀሰች ያለችው ከተመልካችነት ወደ ደቀ መዛሙርትነት የሚል አይነት ይዛ እየተንቀሳቀሰች ነው የምትገኘው ሁሉም ሰው የክርስቶስ ኢየሱስ ደቀ መዝሙር እንዲሆን በቃል እውቀት የደረጀ ያደገ እንዲሆን በአምልኮ ያደገ እንዲሆን ኃላፊነቱን በመወጣት ያደገ የበቃ እንዲሆን ልጆቻችን ዛሬ በቤት ውስጥ ያሉት በልተው ጠጥተው ራሳቸውን ችለው ሲሯሯጡ ስናይ እጅግ በጣም ደስ ይለናል እለት እለት ዕለት ዕለት አንድ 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 ጭማሬ እያሳዩ ሲመጡ እድገት ከንግግራቸው ከአካላዊ እንቅስቃሴያቸው ከአስተሳሰባቸው ከመንፈሳቸው ያን ለውጥ ስታዩ ወላጆች እጅግ በጣም ደስ ይላቸዋል እና እግዚአብሔር ከሚደሰትባቸው ነገሮች መካከል አንዱ ይህ ነው በተለይ በተለይ ደግሞ የክርስቶስ ኢየሱስን ዳግም እጻት እንደሚጠባበቁ ሰዎች ደግሞ እግዚአብሔር ያስታጠቀንን ነገር አለ። ያስታጠቀን ነገር አለ እና ለዚህ ነው ዛሬ እንደው ሰማያዊ ጥሪ ለአገልግሎት በሚል ሐሳብ እንድንመካከር አንዳንድ ሐሳቦች እንድንመለከት የፈለግኩት እግዚአብሔር አምላክ የሚገርመውና ደስ የሚለው ሁላችን ነው የጠራው ይሄ መጽሐፍ ቅዱስ የሚያስተምርን ነው ታረቁ ብለን ሰዎችን እንድናስታርቅ የተጠራንበት ጥሪ ከጨለማ ወደሚያስደንቅ ብርሃን እግዚአብሔር የጠራን ሁላችን መሆኑን ሳስብ እጅግ በጣም ደስ ይለኛል ተመርጦ አይደለም ተለይቶ አይደለም ይህ ሰማዩ ጥሪ ይህ የአገልግሎት የመባረክ የመባረክ አገልግሎትን እግዚአብሔር የሰጠን ሰማያዊ ጥሪ ለሁላችን እንደሆነ ሲናገር መጽሐፍ ቅዱስ እጅግ በጣም ደስ ይለኛል ያ ደግሞ ለአክስ ኦፍ አፖስትልስ ከሚለው መጽሐፍ ገጽ 134 ላይ የተወሰደ ሐሳብ እንዲላል የማይመረመረውን የክርስቶስን ባለጠግነት ይፋ አድርጎ የመግለጽ ኃላፊነት እነሆ ለወንዶችና ለሴቶች ተሰጥቷል የሚል ሐሳብ ይናገራል እነሆ ለሴቶችና ለወንዶች ተሰጥቷል የክርስቶስ ኢየሱስን ባለጠግነት ባለፈው ከተመለከትናቸው ሐሳቦች መካከል በተለይ ስምዖን ኢየሱስ ክርስቶስን አይቶ ከተናገራቸው ከንደበቱ በመንፈስ ቅዱስ ኃይል ተሞልቶ ከተናገራቸውና እውነት ከሆኑ ነገሮች መካከል አንዱ በክርስቶስ ኢየሱስ ውስጥ ያለው ብርሃን ወይም ደግሞ እሱ ራሱ ብርሃን እንደሆነ ከሱ ብርሃን የተነሳ በእኛ ውስጥ የሚፈልቀውን የብርሃን ጅረት አንስት ስንመለከት ነበር ብርሃን ማለት ደግሞ ኃይል ነው ጨለማን የሚገፍ እንዴት ያለ የምስራች ነው ይህ በክርስቶስ ኢየሱስ የሆነውን ነገር ይህንን ባለጠግነት ይፋ አድርጎ የመግለጽ የመናገር የአገልግሎት ጥሪ ለእኔና ለእናንተ ለክርስቶስ ኢየሱስ ራሳቸውን አሳልፈው ለሰጡ ወንዶችና ሴቶች የተሰጠ ነው የሚለው ሐሳብ እንዴት ደስ የሚያሰኝ እግዚአብሔር አምላክ የመረጠው ደግሞ እጅግ ደካሞች የሆን እኔና እናንትን ነው መጽሐፍ ላይ ገጽ 18 ላይ እነዚህ ደካማ ፍጥሯን ወኪሎች አድርጎ በመጠቀም በቃሉና በመንፈሱ አማካኝነት ወደ ሁሉም በመድረስ የደህንነት ባለቤት የሚሆኑበትን ንድፍ እግዚአብሔር አዘጋጅቷል ይላል እንዴት አይደለም ወገኖቼ እናንተ የክርስቶስ ኢየሱስ አምባሳደር ልትሆኑ የተመረጣችሁ ናችሁ እንኳን ደስ ያላችሁ ይሄንን የቃል እውቀት ይዛችሁ በክርስቶስ ኢየሱስ አማካይነት የተገለጸውን ሚስጥር ገላጮች ለመሆን ተጠርታችኋል ይህ ሰማያዊ ጥሪ ለእኔ ብቻ አይደለም ለፓስተሩ ብቻ አይደለም ለቄሶች ብቻ አይደለም ይሄንን ለሚያምኑና ለሚቀበሉ ለሁሉ ነው ከክርስቶስ ኢየሱስ እግር ስር ይሄንን ብርሃን የተቀበሉና የወደቀባቸው በላያቸው ላይ የወደቀባቸው የመግለጥን ነገር ጨለማን የመግለጥን ጸጋ እግዚአብሔር የሰጣቸው ሁሉ የተጠሩበት ሰማያዊ ጥሪ ነው በክርስቶስ ኢየሱስ አማካኝነት እግዚአብሔር ያዘጋጀውን ይህንን ታላቅ ሚስጥር ለሌሎች የማካፈል እኛን ደካሞችን የመጠቀም ንድፍ እግዚአብሔር አዘጋጅቷል እግዚአብሔር ይህንን ሚስጥር በመልአክት አማካኝነት ሊገልጸው ይችል ነበር ግን እኔና እናንተ እንባረግ ዘንድ ምናልባት ኋላ እንመለከታለን የዚህ አገልግሎት ሚስጥር በረከቶችን ስናነሳ እንመለከታለን እንባረክ ዘንድ በዚህ ውስጥ እንድናልፍ እግዚአብሔር ሰዎችን ነበር የተጠቀመው እነ እነስመሆን ጴጥሮስ ታስታውሱ እንደሆነ ወደ ቆርኔሌስ ሲልከው የኢትዮጵያዊ ጃንድረባ ጴጥሮስ ወደዛ ሲልከው ሊያገኘው ሲሄድ የተጠቀመው ደካማን ሰው ጴጥሮስ ጴጥሮስን ሁላችንም እናቃለን ከፊት ለፊት ሩጦ የሚገኝ ሰው የነበረ ግን የተመረጠ ክርስቶስ ኢየሱስ ለዚህ የከበር አገልግሎት የመረጠውና የቀደሰው እንደገና የተለየ ራሱን አሳልፎ የሰጠ በእግዚአብሔር ፊት ራሱ ድቅቅ አድርጎ በንስሐ የቀረበ ኋላ እግዚአብሔር የተጠቀመበት ሰው ጴጥሮስ ለብዙዎች መዳን ምክንያት ያደረግ አንዳንዶች እንደሚናገሩት ክርስትና ወይም ደግሞ ይሄ ሀሳብ ወደ ኢትዮጵያ የመጣው በኢትዮጵያ ጃንደርባ ነው የሚሉ ሰዎች አሉ ወደ ሀገራችን ዛሬ የክርስትና ደሴት ተብላ ትጠራለች አገራችን። እጅግ በጣም በርካታ ሰዎች በርካታ ክርስቲያኖች አሉ እግዚአብሔርን የሚፈሩ እግዚአብሔርን የሚያከብሩ እንደ እግዚአብሔር ሀሳብ የሚመላለሱ በርካታ ክርስቲያኖች የሚመላለሱባት ሀገር ነች ሀገራችን ወደዚህ ስፍራ የመጣው ግን እግዚአብሔር በዛ ደካማ ሰው ተጠቅሞ ነው ምክንያቱም ይህ ሰማያዊ ጥሪ ራሳቸውን በእግዚአብሔር ፊት ለሚያፈሱ ደካሞች የመጣ ንድፍ ነው ሀሳብ ነው ይላል እግዚአብሔር በሰዎች አማካኝነት ይጠቀማል እግዚአብሔር በእኔና በእናንተ ውስጥ የከበረን ነገር አስቀምጧል ክብር ለእግዚአብሔር ይሁን የከበረን ነገር በእናንተ ውስጥ አስቀምጧል ቀደም ሲል ስንመለከታቸው የነበሩት ሐሳቦች እግዚአብሔር ምን በክርስቶስ ኢየሱስ አማካኝነት ብርሃኑን እንደገለጸና ብርሃኑ ደግሞ በእኔና በእናንተ ውስጥ ተንጸባርቆ ለሌሎች መድን ምክንያት እንዴት እንደሚጠቀም ስንመለከት ነበር ቀደም ባሉት ደግሞ እግዚአብሔር ዝም ባለበት ነገር ውስጥ እንዴት አድርጎ ለክብሩ እንደሚጠቅም ለእኛ ብቻም ሳይሆን ደግሞ በዛ ዝምታ ውስጥ እግዚአብሔር የሚሰራውና በእኔና በእናንተ ህይወት ውስጥ የሚሰራው ነገር ለሌሎች መዳን ምክንያት የሚሆን ለሌሎች ህይወት መጣፈጥ ምክንያት የሚሆን ጫው የሚሆን ብርሃን የሚሆን ጥንካሬ የሚሆንን ሚስጥር በእኔና በእናንተ ውስጥ አስገብቷል ያ ሚስጥር ጠቅለላ አድርገን ስንመለከተው በክርስቶስ ኢየሱስ አማካኝነት እግዚአብሔር የሰራው ድንቅናታ አምራት። ነው ወገኖቼ እናንተ ምስጢር ጠባቂዎች ለአገልግሎት እግዚአብሔር ጠርቷችኋል ሲጠራችሁ እንዲሁ ዝም ብሎ አይደለም አስታጥቆ ነው እግዚአብሔር ያለኛ አጋዥነት ይላል ዘመናት ምኞት መጽሐፍ ላይ ደግሞ ደን ስንመለከት ገጽ አርባ ሁለት ላይ እግዚአብሔር ያለኛ አጋዥነት ኃጢአተኞችን የማዳን ዕቅዱን ከግብ ለማድረስ አያቅተውም ነገር ግን ይላል እኛ የክርስቶስ አይነት ባሕሪን ለማዳበር እንድንችል የክርስቶስ ኢየሱስ አይነትን ሕይወት ማዳበር እንድንችል እንድናድግ በስራው ተካፋይ መሆን ይገባናል ይላል ለዛ ደግሞ ጥሪ ለና ልና ሰጥቷል እግዚአብሔር ሊያሳድጋችሁ ሲፈልግ እግዚአብሔር ለዚህ ይህንን ቀላል የሆነ የአገልግሎት መስክ ቀንበር ለሌና ልናንተ ይሰጠናል በእርሱ መስዋዕትነት ነፍሳት ድነው በማየት ከሚገኘው ደስታ ተካፋዮች ለመሆን በማዳን ስራው ተካፋይ መሆን ይገባናል በቤት ውስጥ ካሉት ልጆቼ ትልቁ እግር በእግር ተከትሎ እኔ ማደርገውን ነገር ማድረግ ይወዳል ምናልባት ልጆች ያላችሁ የወለዳችሁ ይህን ነገር ኤክስፒሪንስ ያረጋችሁ ወላጆች ትኖሩ ይሆናል በዚህ መካከል ወንድ ስለሆነ ነው አስባለሁ እኔም አደርገው ላይ ዝንባል ያለው እና ተከትሎ የማድረግ ነገር አለው ከግር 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 ተከትሎ እና የሚገርመው አንዳንድ ነገሮች ላይ ደግሞ ሆም ብዬ እሱም የስራው ተካፋይ እንዲሆን አድርገዋሉ ያን ጊዜ እጅግ ደስ ይለዋል እና ከደስታው ብዛት የተነሳ አንዳንድ እንግዶች ሲመጡ የሰራነውን አብረን ነውን ነገር ሲገልጽ አየዋለሁ አብረን እንደሰራን ይገልጻል እጅግ በጣም ከመደሰቱ የተነሳ ማለት ምክንያቱም የዛ ስራ ተካፋይ እንዲሆን እድሉን ሰጥችዋል አንድም ብሎን ይሁን ሁለት ብሎን እንዲያስር ወይ እንዲፈታ ካደረግኩት ያቺ ነገር ለብዙ ጊዜ የምትወራ ርዕሰ ጉዳይ ትሆናለች ያቺን እቃ ባየ ቁጥር ሌላ ስራ ለመስራት ሲታሰብ አብሮ ለመስራት የሚነሳሳበት ሁኔታ አለ ምክንያቱም በስራ ውስጥ የመካፈል እድል ስላገኘ ነው ወገኖቼ እግዚአብሔር ነብሳትን የማዳን ስራ ውስጥ እናንተና እኔ ሊጠቀም ይፈልጋል ይህ የከበረ ሰማያዊ ጥሪ ነው ወገኖቼ እንጠብቀው እንንከባከበው እናሳድገው ምክንያቱም በዛ ውስጥ በረከት አለ በዛ ውስጥ የተለየ ነገር አለ ዛሬ አንዳንድ የሰርግ ጥሪዎች በጣም በሚያምር በሚያምር ካርድ እንጠራለን እና ከዛ ጋር አብረው የሚላኩ አንድ ወይ ሁለት የመግቢያ ትኬቶች ደግሞ አሉ እነሱን ተንከባክበን ነው የምንይዛቸው በተለይ የምንወደው የምናፍቀው ሰርግ ከሆን በዛ ስፍራ ለመገኘት እነዛን ወረቀቶች የከበረ ቦታ እናስቀምጣቸዋል እንንከባከባቸዋል እስከ መጨረሻው ድረስ ወገኖቼ እኔና እናንተ በዚህ ምድር ላይ ምስጢር እንድንገልጽ ለብዙዎች መድሃን ምክንያት እንድንሆን እግዚአብሔር የተለየን የተለየን ነገር በእኔና በእናንተ ውስጥ አስቀምጧል ያን ግን ልንንከባከበው ይገባል ልንጠብቀው ይገባል ልናሳድገው ይገባል ይህ ጥሬ ነው ዛሬ ወገኖቼ ምናልባት በተለያየ አይነት መንገድ ልትሆኑ ትችላላችሁ ይህንን ፕሮግራም የምታዳምጡ ምናልባት እኔ ለዚህ ብቁ አይደለም ልትሉ ትችላላችሁ እግዚአብሔር አምላክ ነው የሚሰራው ሰው አይደለም እንደ ሰው ቢሆን ሚዛኑ ብዙ ነው መመዘኛው ብዙ ነው የሰው መመዘኛው ብዙ ነው ልብን ግን የሚመረምር ኩላሊትን የሚመረምር እግዚአብሔር ግን ወንዶችና ሴቶችን ጠርቷል ልባቸው ፈቃደኛ የሆኑትን ሁሉ ጠርቷል ዛሬ ወገኖች ልባችሁ ፈቃደኛ የሆናችሁ እንኳን ደስ ያላችሁ ሰማይ ያዘጋጀላችሁ ልዩ የአገልግሎት ጥሪ አለ ያውም የከበረ ስለዚህ ልትንከባከቡት ልንንከባከበው ይገባል ልናሳድገው ይገባል ልንኮተኩተው ይገባል እንድ ስፍራ ላይ ተናግረዋለሁ ይሄንን አንድ ወዳጄ በቅርብ ጊዜ ወንድሙ የሞተር አደጋ ያጋጥመውና ወደ ሆስፒታል ይሄዳል ሆስፒታል ውስጥ ያዩት ሰዎች አይ ቦታ የለንም ይላሉ ሊያስተኙትም አልቻልም ደም እየፈሰሰው ነው ሌላ ቦታ ውሰዱት ተባለ ወዲ ሌላ ሆስፒታል ሲወስዱት እዛ ሆስፒታል ደግሞ ገባ እናድነዋለን አሉም ችግር የለም ግን ወደ መቶ ሺህ ይዞ አሉ መቶ ሺ ብር ደም እየፈሰሰው ነው ና መቶ ሺ ብር ግዴታ ነው ማስያዛሉ አራ መቶ ሺ ብር ማካሄታ ምትል ነው ምናሲዘው አይ እኛ አንችልም ከዛ ወንድሙ የጤና ባለሙያ ነውና የሮጠ ደረሰ ሲመለከተው ስቴክስሪ ሆን አንጡ ያን አንጡ ብያለ ስመለከት ይሄ ወንድሜ ነርቡ ደና ነው አጥንቱም ደህና ነው ስጋው ነው ተቦጭቆ ደም እየፈሰሰ ያለው ስለዚህ ለምንድን ነው መቶ ሽብር ይህን አሰፉም ስል ሀኪሙ አየኝና ጤና ባለሙያ እንዲህ አለኛ አለ አሁ ና ብሎ ዞር አደርገኝና እንግዲህ ሚስጥር ነው ምነግሪ ይሄ የቤቱ ደንብ ነው በቃ ወደ ሌላ ቦታ ብትወስደ በቀላል ይታከማል አለኛል ይችል ሚስጥር ነገረኛል ከዛ በኋላ ይዤ ወጣውን ነው እንድሜል ጤና ጣቢያው ስጄ ዛሬ ዛሬ የመንግሥት ጤና ጣቢያዎች በጣም በጣም ተደራጀ መልኩ እየሰሩ ነው ያሉት እዛ ወስጄ የ 50 ብር ካርድ ብቻ አውጥቼ ተሰፍሎለት ወንድሜ ወደ ቤቱ በሰላም ይዳል 50 ብር እዛ ቦታ ላይ ተጠየቁት 100 ሺህ ብር አልጋንዲዝ ወገኖቼ እኔ መሆን አልኩት ያንን ወዳጄን ይሄ ነርስ ወን ወዳጄን ምን አልኩት እኔ መሆንን ጊዜ ኢሚዲየትሊ ወዲያውኑ መቶ ሺህ ብር የማገኝበትን ቀዳዳ ነበር የምፈልገው ምክንያቱም ጉዳቱ ከፍ ያለ እንዳይሆን አንተ ግን ይሄን ሚስጥር በውስጥ ስላያስካልኩት ይሄን ስላወቅ ስላወቅ እኔ አይቼ ነርቡ ደህና ይሁን አይሁን እኔ ማወቅ አልችልም ምናልባት አጥንቱን ላይ ይችል ይሆናል ነርቡን ግን አላውቅ ስለዚህ ባሉኝ መሰረት ይሄድ ነበረ ለከፍተኛ ኪሳራ እንጋለጥ ነበር ወገኖቼ በእኔና በእናንተ ውስጥ እግዚአብሔር ያስቀመጠውን ይህን ምስጥር ልንጠብቅ ይገባል ልናዳብረው ይገባል ይህ ወዳጄ ብዙ እጅግ ለፍቶ ነው እዚህ የውቀት ደረጃ ላይ ደረሰው ዝም ብሎ አይደለም ልንንከባከበው ይገባል ምክንያቱም የደስታው ተካፋዮች እንድንሆን እግዚአብሔር ይፈልጋል የደስታው ተካፋዮች መጽሐፍ ቅዱስ በአንደኛ ቆሮንጦስ ምራፍ 1 ቁጥር 27 ላይ ሲናገር እንደዚህ ይላል ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር ያለምን ሞኝ ነገር መረጠ ብርቱም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ ይላል ክብር ለእግዚአብሔር ይሁን እኔና እናንተ ደካሞች የሆነውን እግዚአብሔር የዚህ ሚስጥር ጠባቂ አድርጎ ሲመርጠን የዚህን የጥበበኞችን እንዲያሳፍር የዓለምን ብርቱ ነገር እንዲያሳፍር ስለፈለገ ነው እኔና እናንተን የመረጠን ወገኖቼ ዝም ብሎ ተራ ሰው አይደላችሁም ይህንን ስናገር እጅግ በጣም ደስ ይለኛል ተራ ሰዎች አይደላችሁም እግዚአብሔር አምላክ በእናንተ ውስጥ ይህንን ምስጢር ያስቀመጠ ይህንን ተልኮ ያስቀመጠ ሰማያዊ ጥሪ ያላችሁ ስትራመዱ ምድሯን ስትረግጡ ሳለ ከዚህ አንጻር ሊሆን ይገባል እግዚአብሔር የተለየን ነገር በእናንተ ውስጥ አስቀምጧል ጥበበኞችን እንዲያሳፍር ይላል የዓለምን ሞኝ ነገር ነው የመረጠው የዓለምን ደካማውን እኔን እግዚአብሔር የመረጠ ብርቱን ነገር እንዲያሳፍ እግዚአብሔር የዓለምን ደካማ ነገር መርጦ ይለ በእውቀት የዳበርን አይደለንም ግን አስቀድሞ እግዚአብሔር በዚህ በቃሉ አማካኝነት አእምሯችሁን ስለሚስል ከአንደበታችሁ የሚወጣው ነገር የሰዎችን የሞትና የህይወት ነገር የሚወስን ይሆናል ብርሃንን የሚያበራ ይሆናል ህይወታቸውን የሚያጣፍጥ ይሆናል ለምን እግዚአብሔር ያንን ስለመረጠ እግዚአብሔር ያንን ነገር ስለመረጠ የሚገርማችሁ የዘመናት ምኞት መጽሐፍ ላይ ገጽ 297 ላይ ዳችሁ ከሰው ጋር መገናኛ መንገዱ ሰው ስለሆነ መላእክት የእኛን ትብብር ለማግኘት በከፍተኛ ጉጉት ይጠባበቃሉ ይሄንን የምስራች ይሄንን ሚስጥር ሰዎች እንዲያገኙ ከኔና ከእናንተ ጋር መልአክት ሊሰሩ እንኳ ይፈልጋሉ እኛ በሙሉ እምነት ራሳችን ለክርስቶስ ስናስረክብ መልአክት በእኛ አንደበት የእግዚአብሔርን ፍቅር ለመግለጽ አብልጠው ይደሰታሉ ይላል እንዴት ያለ መታደል ነው የዚህ ጥሪ ባለቤት መሆን ያውም የሰማይ ጥሪ ዛሬ አንዳንድ ወንድሞች ና እህቶች የተለያየ መንግስት ጥሪ ሲያጋጥማቸው በተለይ ደግሞ የከበሩ ባለስልጣናት የሚገኙበት ቦታ ላይ ጥሪ ሲደርሳቸው ያንን ጥሪያቸው ፖስት የሚያደረጉ ሁሉ አሉ ሰው ሁሉ እንዲያይላቸው ለምን የተለየ ግብዣ ስለሆነ ነው የተለየ ጥሪ ስለሆነ ነው እኔና እናንተ የተጠራ ነው የሰማይና የምድር ባለቤት የሆነው እግዚአብሔር ለዘላለማዊ ጉዳይ አስፈጻሚ ሊያደረገን ሰማያዊ ጥሪን ሰጥቶናል ታላቅን ሚስጥር በእኔና በእናንተ ውስጥ አስቀምጧል ለዚህ ደግሞ የሚገርመው እያንዳንዱ ፈቃደኛ የሆነ ሁሉ እንደተጠራ ሲናገር እጅግ በጣም የሚያስደስት ነው እያንዳንዱ ሰው በአምላካዊ የወይን ተክል ዙሪያ እንዲሰራ እግዚአብሔር ይጠይቀዋል ለእርሶ የተመደበውን የሥራ ድርሻ ወስደው በታማኝነት ይስሩ ይላል አንድ ጽሁፍ ለእርሶ የተመደበውን ሥራ ወስደው ይስሩ አንዳንዶቻችሁ ምናልባት ይህንን ተልኮ ለማስፈጸም እግዚአብሔር የጠራችሁ በጸሎት ሊሆን ይችላል የምትጸልዩ እናንተ ትጉና ጸልዩ ምክንያቱም ያ ተልኳችሁ ነው በእናንተ ጸሎት የሚድኑ የሚፈወሱ እግዚአብሔርን የሚያገኙ የእግዚአብሔር ክብር በእነሱ ላይ የሚገለጥባቸው እጅግ ብዙ አጋጣሚዎች አሉ ስለዚህ ያንን አገልግሎታችሁን ተንከባከቡት ጥሪያችሁ ያ ሊሆን ይችላል አንዳንዶቻችሁ ይህን ቃል የመግለጥ እግዚአብሔር ጸጋን ሰጥቷችኋል ጥሪያችሁ ያ ሊሆን ይችላል ቃሉን የማንበብ የመግለጽ ይህ የእግዚአብሔር ቃል በመንፈስ ቅዱስ አማካኝነት የሚብራራ ነው በሰው አእምሮ የሚብራራ አይደለም በሰው አእምሮ የሚያነቡ ሰዎች ይህንን ተረት ተረት ነው ይላሉ አጋጥሟችሁ እንዲሆነ አላቅም አንዳንድ ሰዎች ተረት ነው ይላሉ በእግዚአብሔር መንፈስ ሚስጥሩን ካልተረዳችሁ እውነትም ተረት ተረት ከሌላው መጽሐፍ በምን ይለያል ትሉ ይችላላችሁ በእግዚአብሔር መንፈስ ተረድታችሁ ግን ስታውቁት ስታነቡት ስተረትሩት ስታብራሩት ግን ህይወት አለበት ህይወት የሆነ ህያው የሆነ ቃል ነው ስለዚህ የሰማያዊ ጥሪያችሁን ለይታችሁ እወቁ ሰማይ ግን እናንተን ጠርቷችኋል አንዳንዶቻችሁ የማጽናናት አንዳንዶቻችሁ የመጎብኘት አንዳንዶቻችሁ የመምከር ጥሪ ሰማይ ጠርቷችሁ ሊሆን ይችላል ያንን ተንከባከቡት እያንዳንዱ ሰው ግን የስራ ድርሻ አለው የስራ ድርሻውን ወስዶ ሊያገለግል ይገባኛል ቴስቲሞኒ ቮሊም ገጽ ቮሊም 9 ገጽ 30 ላይ ደግሞ እንደዚህ የሚል አሰባለ ሁሉም ለአገልግሎት ወደ በአድ ምድር መሄድ ባይችሉም ነገር ግን ሁሉም በቤተሰቦቻቸውና በጎረቤቶቻቸው መሃል አገልግሎት መስጠት ይችላሉ አንዳንድ ሰዎች አገልጋይ አገልግሎት ተብሎ ሲጠራ እንደዚህ በጉባኤ መካከል ማገልገል በቤተክርስቲያን እንደዚህ ደግሞ እንደኔ ምናልባት በማይክ ተፊት ተቀምጦ በተለያዩ ፕላትፎርሞች ላይ ማገልገል መስሎ እሱም አገልግሎት ነው ግን ያ ብቻም አይደለም በዙሪያችሁ ባሉ ሰዎች ዘንድ ከአለባበሳችን ካረማመዳችን ከአነጋገራችን ጭምር አገልግሎት ነው ንግግራችሁ በጨው የተለወሰ ይውራል እግዚአብሔር ቃ ይናገር ሳለ ምክንያቱም የሰዎችን ልብ የሚጠግን አጥንታቸውን የሚጠግን ሊሆን ይችላል ስለዚህ ወገኖቼ ሰማይ እኔና እናንተን በተለየ መልኩ ጠርቶናል በዙሪያችን ያለውን እንድናገለግል በእውነትና በመንፈስ እግዚአብሔርን በማምለክ በፍቅር እንድናገለግል በመኖር በተግባር በተፈተነ ሕይወታችን ሌሎችን እንድናገለግል ከዛም አልፎ ደግሞ በመመስከር ለሌሎች ብርሃን በመሆን ሰዎችን ወደ ክርስቶስ ኢየሱስ እንድናመጣ ወደ እግዚአብሔር ሐሳብ እንድናመጣ ሰማይ እኔና እናንተን ይጠረናል ልዩ የሆነ የሰማያዊ ጥሪ ሌና ልናንተ ደርሶናል በዙሪያችን ባሉት ስፍራዎች ሁሉ እንድናገለግል ያ ሲባል ተግዳሮት የለም ማለት አይደለም ተግዳሮቶች አሉ በዛ መካከል ግን ተስፋን የሰጠን እግዚአብሔር አለ ምክንያቱም በማቴዎስ ወንጌል ምራፍ 28 ላይ ዳሱ አለ ሁል ጊዜ ከእናንተ ጋር ነኝ ይላል እግዚአብሔር ወገኖቼ ስታገለግሉ ይህንን ለዚህ ሰማያዊ ጥሪ ምላሽ ስትሰጡ መጀመሪያ የምትባረኩት እናንተ ናቸው መጀመሪያ የምትለዩት እናንተ ናቸው መጀመሪያ የምትበረቱት በመንፈሳዊ ነገር የምታድጉት እናንተ ናችሁ ከዛ በኋላ ሌሎችን ደግሞ ታገለግላላችሁ ምክንያቱም የእግዚአብሔር ቃል እንደሚናገረው ክርስቶስ ኢየሱስ ሁልጊዜ ከእናንተ ጋር ነው ከእናንተ ጋር ነው ከእናንተ ጋራ ነኝም ብሎ የተስፋን ቃል ሰጥቶና ሊተመን የማይችል ሽልማት ደግሞ ያለው አገልግሎት ነው ወገኖቼ ይህንን ማስተዋል እንድንችል እግዚአብሔር በጸጋው ይህና እናንተን ይርዳ ከዚህ በላይ በሄድ ደስ ባለኝ ግን ሰዓት ይገድበናል ቴስቲሞኒ ቮሊዩም 2 ገጽ 232 ላይ ሲናገር በታላቁ የደህንነት ዕቅድ የክርስትና የክርስቶስና የመላእክት አገልግሎት ባልደረባ ሆኖ መስራት እንዴት ድንቅ ነው ከቶ የትኛው ሥራ ይሆን ከዚህ ጋር የሚወዳደር ይል ከእያንዳንዱ የዳን ነፍስ ለእግዚአብሔር ክብር የሚገኝ ትርፍ ያለ ሲሆን ይህ ክብር እንዲድን አገልግሎት በሰጠነውና በዳነው ገጽታ ላይ ይንጸባረቃል ወገኖቼ ደስታን የምታገኙት መጀመሪያ እናንተ ናችሁ የበረከቱን የፍታ የምታገኙት እናንተ ናችሁ ስለዚህ ለዚህ ሰማያዊ ጥሪ በተለየ ሁኔታ ራሳችን አሳልፈን መስጠት እንድንችል እንደ እግዚአብሔር ፈቃድ መመላለስ እንድንችል ይህን የከበረ ተልእኮ በህይወታችን መጠበቅ እንድንችል መንከባከብ እንድንችል ማሳደግ እንድንችል እግዚአብሔር ሁላችንም በጸጋው ይርዳል ጌታ ኢየሱስ ይባርካችሁ እንጸልይ ምስጋና የሚገባህ ቅዱስ የሰማይ አባት እግዚአብሔር ሆይ ስለዚህ ሰዓት እጅግ አድርገን በኢየሱስ ስም እናመሰግንሃለን ይህንን የምሥራች ስለነገርከን ለዚህ ተልእኮ ራሳችን እንድናዘጋጅ እንድንቆም እንድንንከባከበው ጌታ ሆይ የእኛ እንድናደርገው እንድንባረክበት እድል ስለሰጠን በኢየሱስ ስም ክብር ላአንተ ይሆን ደግሞ ልትጠቀምብን ስላላፈርክ ታናናሾች ናቸው ብለ ስላልተውከን የዚህን ዓለም ጌታ ሆይ ጥበብ ልታሳፍር ከንቱ ልታደርግ ታናነሾችን ምስኪኖችን ልጠቀም ፈቃደኛ ስለሆንክ እጅግ አርገ እናመሰግናለን ጌታ ሆይ በሕይወታችን ስሰራ ማየት እንድንችል ራሳችን አሳልፈን ላንተ መስጠት እንድንችል መጸጋህ እያንዳንዳችን እርዳን ወገኖቼን ባሉበት ስፍራ ሁሉ ጌታ ሆይ ምህረት ከነሱ ጋር ትሁን ቸርነት ከነሱ ጋር አይሁን ባርኮትህ አይጓደልባቸው ጌታ ሆይ ይሄንን ጥሪ እስከ መጨረሻው ጠብቀው ለብዙዎች መዳን ምክንያት እንዲሆኑ እንድትረዳቸው ፈቃድ ይሁን እኔ ይጸለ ያለው ጌታ ባሉበት ስፍራ ሕያው ምስክር አድርገ ተጠቀምባቸው ብርሃን በእነሱ ሕይወት ውስጥ ይብራ በዙሪያቸው የበራው ብርሃን በዙሪያቸው ወገግ ያለው የሰማያዊ ብርሃን በእነሱ ላይ ወድቆ ሌሎችን ማዳ እንዲችሉ ትረዳቸው ፈቃድ ይሁን ይህን ማስተዋ እንድንችል እርዳል በጌታ በኢየሱስ ክርስቶስ ስም አሜን